አይ ክቡራን ተመልካቾች እንዴት ናችሁ? ቴሌግራም አልሰራ ብላችኋል አይደለ? ለምን እንደሆነ ታውቃላችሁ? እሱን ምክንያትና እንዴት መከፈት እንደሚቻል አሁን በዚህ ቪዲዮ አጭር በሆነ ቪዲዮ አሳያችኋለሁ። እንዴት እንደተዘጋ እኔ ማላቅም ነው ለመናገር። ምናልባት ከ12ኛ ክፍል ፈተና ጋር ተያይዞ ሊሆን ይችላል። ነገር ግን እንዴት መጠቀም እንደምትችሉ ነው ማሳያችሁ። ቴሌግራም በእውነት ድርጅታችን ነው። የተለያየ ሚዲያ አሁን የምንቀያየርበት ነው። በጣም ከተለያየ ቦታ የምንገናኝበት ስለሆነ መዘጋት አልነበረበትም። እንደማይሰራ አሁን ዝም ብዬ ላሳያችሁ። በእርግጥ እናንተም ጋር አለ። ከዛ አፕሊኬሽን አውርደን እንዴት እንደሚሰራ እናያለን። ይኸው እንደምታዩት ኮኔክቲንግ እያለ እሺ አይልም። ስለዚህ አሳያችኋለሁ ማለት ነው። ይሄኛው በስልክ ነው። ሜቢ በኮምፒውተር ከፈለጋችሁ እሱንም መስራት እንችላለን። ኮሜንት ጠይቁ። ፕላይ ስቶር እንሄድና ቪፒኤን እናወርዳለን። ቪፒኤን ባጋጣሚ ዝም ብላችሁ ቪፒኤን ብላችሁ ሰርች አድርጉ። እዚህ ጋር አያቸዋት የመጀመሪያ ቪፒኤን ማስተር ፕሮ የሚለው እቺ አሪፍ ናት። ሞክሬ ስላየዋት ማለት ነው። አሁን አን ኢንስቶል አድርጊያታለሁ። እሷን ኢንስቶል ታደርጋላችሁ። ከዛ እዚች ጋር ትንሽ ፈጠን እናደርጋታለሁ። ናይስ ኢንስቶል አድርጎ ጨርሷል። ከፈለጋችሁ ዲስክቶፓችሁ ላይ ሄዳችሁ፣ ካልሆነ ደግሞ እዚቹ ላይ ኦፕን ብሏት ናይስ። ከዛ ጌት ስታርትድ ማድረግ ትችላላችሁ። እዚህ ጋ ፍሪ ኤንድ አንሊሚትድ ቪፒኤን አለው፣ ፋስት ኤንድ ሎር ለተንሲ አለው፣ አክሰስ ብሎክድ ኮንተንት። ይሄ ነው አሁን እኛ የሚጠቅመን ብሎክ ስለሆነብን ቴሌግራም፣ እሱ ነው የምንጠቀመው። ንን ትሩሊ አኖኒመስ ኦንላይን የሚላለን ጌት ስታርትድ እንለዋለን። ከዛ ኮኔክት ቪፒኤን ሰርቨር ክላስተር ናው ይላል፣ እዚች ጋ እንደምታዩት ማለት ነው። አሁን ይችን እች ክቧን ስታርት ክሊክ እናደርጋለን። ኦኬ እንለዋለን። ይህን ከዛም ፕሊስ ዌይት የሚለዋለ። ናይስ ኮኔክት አድርጓል። እዚጋ እንደምታዩ ኮኔክት ታይም ሪሜይን 59 ደቂቃ ከምናምን ይሰጣል። ከዛ በኋላ እንደገና ይጠፋል። መልሳችሁ ስታርት ታደረጉታላችሁ ማለት ነው። አሁን ይሰራል። ዝም ብላችሁ ሆም በተኗን እችን ክሊክ አድርጋችሁ ሆም በተኑን ትሄዱና ቴሌግራም ከፈልጋችሁ ወይም ሌላ ብሎክ የሆነ ካለሱን መክፈት ነው ማለት ነው። ይኸው ቴሌግራም ቅድም ኮኔክቲንግ እያለ አይደለም ብሎ የነበረው አፕዴቲንግ ናይስ። ይኸው ከፈተ። እንግዲህ ሚዲያችሁን ወይም መላላክ የምትፈልጉት እንደዚህ መላላክ ትችላላችሁ። በኮምፒውተርም ከፈልጋችሁ አለ፣ እዛም ላይ ልትሰራላችሁ ይችላሉ። ኮሜንት ብቻ ጠይቁኝ። ብዙ ከሆናችሁ ሰራዋለሁ ማለት ነው። ሜቢ ስንት ቀን ሊቆይ እንደሚችል እርግጠኛ አይደለሁም። እንዳልኳቸው 56 አንድ ሰዓት ነው የሚቆየው። ከዛ በኋላ መልሶ ዲአክቲቬት ስለሚሆንባቸው ሄዳቸው አክቲቬት አድርጉ። አስማማው አሰፋ ነበርኩኝ ከዋቢ ሚዲያ። ሰብስክራይብ፣ ላይክ፣ ኮሜንት አድርጓ። ዝም ብላችሁ ማየት ብቻ ነው እንዴ? ቻው።